በስም አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ዜና ሥላሴ የጌታችንን የመድኃኒታችን የኢየሱስ ክርስቶስን የቅንዋቱን ነገር የሚናገር አንቀጽ ይህ ነው። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ከዓለም አስቀድሞ ያለ አዳኝ የሆነ እግዚአብሔርን እናመሰግነው ዘንድ የክርስቲያን ሕዝቦች ሆይ ኑ። ኋላም ሁሉን የሚገዛ ነው። በምሕረትና በይቅርታ የጌታችንና የአምላካችን የሞቱን ሕማም እንግዲህ እንናገራለን። አይሁድ ጌታችንን በያዙት ጊዜ በጉባኤ መካከል በስቅለት ሽልማት ሴቶቻቸው እየተጫወቱ ጎልማሶቻቸውም ትንባሆ እየቃሙና የጫት ቅጠል እየበሉ ቡና እየጠጡ ደስታ ያደርጉ ነበር። ይህንንም እያደረጉ በዘንግ በትር ራሱን ይመቱት ነበር። የእሾህ አክሊልም እየጎነጎኑ በራሱ ላይ አቀዳጁት። የአሕዛብ ልብስ የሆነ ስሙ ከለሜዳ የተባለ ቀይ ልብስም አለበሱት። ከሰቀሉትም በኋላ ጌታ አለ፣ በዚች በስቅለቴ በዓል ቀን እየተጫወተ ወይም የተጫወተ ሰው ኋላ በምመጣበት ጊዜ እበቀለዋለሁ። ነፍሱንም ወደ ጠባብ በር ግቢ እላታለሁ። የጨለማ መላእክቶችም ያስሯታል። ለዚያችም ነፍስ ስርየት የላትም። በመስቀል ላይ የታረደውን ሥጋዬን አልበላችም ደሜንም አልጠጣችምና ከሥጋዋ ጋር እያለች ንስሐ ብትገባ አንድ ዓመት ትጹም፣ ጠላ ሳትጠጣ ጨው ሳትቀምስ፣ ቡና የጠጣ የትንባሆ ቅጠል የቃመና የጫት ቅጠል የበላ ሰው ግን ንስሐው ከባድ ነው። የጫት ቅጠል የበላና ትንባሆ የሚያጤስ ሰው ንስሐ ካልገባም አይድንም። ከክርስትና ጥምቀትም ይለይ፣ ቤተ ክርስቲያንም ከመግባት በሰው 40 ክንድ ይራቅ። የእግዚአብሔርን ቤት እንዳያረክስ ከዚህ ሰው ጋር በመብልና በመጠጥ አንድ የሆነ ሰው በስቃይም አንድ ይሆናል። ስለዚህም ነገር እኔ መድኃኔ ዓለም አወገዝኩ። ከዚህም በኋላ አብ ወልድ መንፈስ ቅዱስ አሉ፣ ሰው ሆይ የገዥዎችህን ነገር እወቅ አሉ። ስህተት ያለበትን ይህንን ዓለምም አትከተለው። የነፍስ አባታቸውን ልጅና የመምህራችሁን ልጅም አታጋቡ። ቃላችንን ተላልፎ የአበ ነፍሱን ልጅ ያገባ ሰው ግን ንስሐው 7 ዓመት ይሁን። ጨው ሳይበላና ጠላ ሳይጠጣ በብዙ ልቅሶ 24 ሰዓት 9800 ስግደትን እየሰገደ ይህንን ካላደረገ ግን በሞቱም ሆነ በሕይወቱ ኃጢአቱ አይሰረይለትም። ከእንስሳና ከአህያ ከፈረስና ከበቅሎ ጋር የተገናኘ ሰው ንስሐው እንደዚሁ ነው። መጽሐፍ በሁሉም የዘሞተ ሞትን ይሙት እንዳለ ራሱን ለሰይጣን አስገዝቷልና እንደዚሁም ከነዚህ ጋር አንድ የሆነ ሰው ያለ ውሸት ቄስም ቢሆን ዲያቆንም ቢሆን ክርስቲያንም ቢሆን ከማዕረጉ ይሻር። እንደዚህ አብና ወልድ መንፈስ ቅዱስም ንጽህናንና ጽድቅን ውደዱ አሉ። ነቢይ እግዚአብሔር ጽድቅንና ምጽዋትን ይወዳል እንዳለ እናንተም ከእግዚአብሔር ጋር ተፋቀሩ። ትፋቀሩ ዘንድ ንጹህና የተዘጋጃችሁ ሁኑ።
አይዛቦቹም ህዝቦቹም የተዘጋጃችሁ ሁኑ፣ ህዝቦቹም ተሆኑ ዘንድ ለጽድቅ ሥራ ራሳችሁን አስገዙ። የጽድቅ ሥራን ብትጀምሩም እሱ ከእናንተ ጋር ይሆናልና። ወደ እግዚአብሔር መንግሥት ልትገቡ ከወደዳችሁ እንደ አባቶቻችሁ እንደ አብርሃምና ይስሐቅ ያዕቆብ ደጎችና የዋሃን ሁኑ፣ በመንግሥተ ሰማይ ዋጋችሁ ብዙ ነውና። ሥራችሁንም ለሰው አትግለጡ፣ በቀና ጽድቅ እግዚአብሔር ይወዳችሁ ዘንድ የልባችሁን ወገብ ታጠቁ። ለሚያመሰግኗችሁ ሰነፎች ሰዎች በመዋረድ አትስተካከሉ፣ ከእነሱ ጋር የተስተካከላችሁ ሁኑ እንጂ። ይኸውም ከእግዚአብሔር ጋር ማለት ነው። መጽሐፍ ራስክን ለሰነፍ አታዋርድ እንዳለ የአንተን መዋረድ ለእግዚአብሔር እንደሆነ ለሚያውቅልህ ሰው ራስክን አዋርድ እንጂ። ሁለተኛም ጓደኛችሁን እንደ ነፍሳችሁ አድርጋችሁ ውደዱ። ጓደኛውን የሚወድ ሰው እግዚአብሔር ይወደዋልና። መጽሐፍ ጓደኛህን እንደ ራስህ አድርገህ ውደድ እንዳለ ለጓደኞቻችሁ ለምኑ እንጂ። ሁለተኛም አብና ወልድ መንፈስ ቅዱስ ሰው ሆይ የምትሞትበትን ቀን አስብ አሉ። ወደ መቃብርና ወደ ሲኦል መውረድም ጭንቅ እንደሆነ እወቅ። ይህቺ መሰረት ናት እና እውነተኛ ሃይማኖት ያለበትን የጽድቅ ስራን ስራ። ሌሎቹም ህንፃና ቤት ናቸው። እናንተ የመጻሕፍትን ቃል ሰምታችሁ ፈጥናችሁ ብትመለሱ የመጀመሪያ በደላችሁን አናስብም። የመጽሐፍን ቃል ከሰማ በኋላ ነፍሱን የገደለ ሰው በሰይጣን ደም ቀባት። ዝሙት በመስራትና ጣዖት በማምለክ ከሱ ጋር አንድ ይሆን ዘንድ እኛን ግን ከክፉ ነገር ጠብቁን። የይቅርታችሁ ብዛትም ከበደል ያንጻን። ስማችሁን ላጻፈውም ሰው ያማረ የጽድቅ ፍርድን የሚፈርድ ነው እና ከሀያ አራቱ ካህናተ ሰማይ ጋር ያስቀምጡት። እኛንም ሁላችንም የክርስቲያን ወገኖች በይቅርታችሁ በምሕረታችሁ ጠብቁን ለዘላለሙ አሜን።